የወንዶች የወሊድ መቆጣጠሪያ መሰራቱን የወንድ ምን የወንድ እናት ፖስት ፒል አለ ባንክሽ ፖስት ፒል ቶሎስ ዮ ኢንተርኔት ወርልድ ዩቲዩብ እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን። ኢትዮ ከቻሳ ብለናል። ለዛሬ እንግዲህ እንደተለመደው የተለያዩ የሳይንስና የቴክኖሎጂ ወሬዎችን እነግራችኋለሁ። በቀዳሚነትም የወንዶች የወሊድ መቆጣጠሪያ መሰራቱን የሰማንበት ሳምንት ነው። ይህ ሳምንት እንግዲህ ሁላችን እንደምናውቀው የወሊድ መቆጣጠሪያ በዓለማችን እንግዲህ የህዝብ ቁጥርን ለመቀነስ በስፋት እንደ አማራጭ ከቀረቡ አማራጮች መካከል እንግዲህ የወሊድ መቆጣጠሪያ ዋነኛው ነው። እንግዲህ ይህ የወሊድ መቆጣጠሪያ በብዛት እንደ ግዴታ ሆኖ ወይም ለመጠቀም ግድ የሆነው በሕክምናውም ክፍተት እና በተለያዩ ምክንያቶች ሊሆን ይችላል ሴቶች እህቶቻችን ላይ ከፍተኛ ጫና ያደርግባቸው ነበር። ያው ይሄንን የወሊድ መቆጣጠሪያ እንዲጠቀሙ የሚያስገድዱ ነበሩ ማለት ነው። ምክንያቱም ለወንዶች የሚሆን የወሊድ መቆጣጠሪያ አልነበረም ማለት ነው። እንግዲህ እነኚህ የወሊድ መቆጣጠሪያዎች በተለያየ አይነት አማራጮች ይሰራሉ። አንዳንዶቹ ስፐርም ሴሎችን የሚያግዱ እንደ ኮንዶም አይነት ማለት ነው፣ የወንድም የሴትም የኮንዶሞች አይነት ማለት ነው። ሌሎቹ ደግሞ የስፐርም ሴልን የሚያከሽፉ ዲሴብል የሚያደርጉ አይነቶች አሉ ማለት ነው። እና በተለያየ አይነት አፕሮቾች የሳይንስ አፕሮቾች የሚሰሩ የወሊድ መቆጣጠሪያዎች ከዚህ ቀደም በሴቶች አማካኝነት የሚወሰዱ ነበሩ ማለት ነው። እንግዲህ እነኚህ የሴቶች የወሊድ መቆጣጠሪያ ምናልባት እንደምታውቁት ሳይድ ኢፌክት የጎንዮሽ ጉዳትም ነበራቸው ማለት ነው። ማይግሬን እና ሄዴክን ሊያስከትል የሚችልም ነው። ከዛም በመቀጠል የደም ግፊትንም ሊያስከትል ይችላል በሴቶች እህቶቻችን ላይ እና ተመሳሳይ እንግዲህ እንደዚህ አይነት የወር አበባ መዛባትን ሊያስከትል ይችላል። ተመሳሳይ እንግዲህ የሆኑ ሳይድ ኢፌክቶች አሉት ማለት ነው የሴቶች የወሊድ መቆጣጠሪያ። እንግዲህ አሁን በዚህ በአዲሱ በክሊኒካል ፍተሻ ላይ ክሊኒካል ቴስት ላይ የሚገኘው የወሊድ መቆጣጠሪያ እንግዲህ ለወንዶች የሚሆን ሆኖ እንደተሰራ ነው እየተነገረ ያለው። ይህም እንግዲህ በጣም ውጤታማና ኢፌክቲቭ እንደሆነ በአንድ ፒል ብቻ ውጤታማ እንደሆነ እየታየ ነበር ማለት ነው። እንግዲህ በዩኒቨርሲቲ ኦፍ ዋሽንግተን እና በሎስ አንጀለስ ባዮሜድ ሪሰርች ኢንስቲትዩት በሙከራ ላይ እንደሚገኝም ስኬታማ ሙከራዎችም እያደረገ እንደሆነ በዚህ ሳምንት እንግዲህ በተለያዩ ድህረ ገጾች ላይ ተጽፎ አይተናል ማለት ነው። እንግዲህ ይህ የወንዶች ዘርን ለመፈጠር አስፈላጊ የሆኑትን ሆርሞኖች የሚቀንሰው መድኃኒት ወይም ፒል በቅርብ እንግዲህ የክሊኒካል ፍተሻውን እንደጨረሰው ለአገልግሎት እንደሚሰራጭ ነው እነኚህ ተመራማሪዎች የገለጹት። በነገራችን ላይ ይህንን ፒል ከመስራታቸው በፊት ተመራማሪዎቹ በጣም ፈታኝ እንደነበርም ተናግረዋል። ምክንያቱም ወንዶች ልጆች በሰከንድ እስከ 1500 የሚያክል ስፐርም ሴሎችን በአንድ ፕሮዲውስ ማድረግ ይችላል በሰከንድ እና ይህም እንግዲህ የወንዶችን የወሊድ መቆጣጠሪያ ከዚህ ቀደም ለመስራት እንደ ኮንስትሬንት እንደ አገዳቸው ተናግረዋል ማለት ነው። እንግዲህ ይህ የወንዶች የወሊድ መቆጣጠሪያ እንግዲህ ሴቶች እህቶቻችንም ላይ ከሚደርሰው የሳይድ ኢፌክት እና ተጎንዮሽ ጉዳት በርደኖቻቸውን ሼር ከማድረግ እህቶቻችን፣ ጓደኞቻችን፣ ሚስቶቻችን፣ እናቶቻችን ናቸውና ሸክሞቻቸውንም ከመጋራት አንግል ስናየው ጠቀሜታውም የጎላ ነው። እንደፈንም ደግሞ ካየ ነው ትንሽ ፈታ የሚያደርግ ነው አይደል? የወንዶች ልጆች የወሊድ መቆጣጠሪያ ከዚህ ቀደም ያልተለመደ ነበርና እንግዲህ አሁን ያው ግድ ነውና ሳይንስም እንደሚቻል ስላረጋገጠ በቅርብ ጊዜያቶች ውስጥ ምናልባት በጣም በቅርብ ለአገልግሎት ለገበያ ለመጀመሪያ ጊዜ ሊቀርቡ እንደሚችሉም እንግዲህ እየተነገረ ነው ማለት ነው በዚህ ሳምንት። በቀጣይነት የምናገኘው መረጃ ከቴክኖሎጂው ዓለም ሲሆን እንግዲህ በያዝነው ሳምንት በጎግል ካምፓኒ ትልቁ የሆነው የጎግል ፕላስ የማህበራዊ ትስስር ከአፕሪል 2 ጀምሮ ከማክሰኞ አፕሪል 2 ጀምሮ አገልግሎት መስጠት እስከ ዘላለሙ እንደሚያቆም ነው እንግዲህ የተነገረው። ሙሉ በሙሉ እንደተዘጋ ነው እንግዲህ ጎግል ፕላስ የሰማነው። ከኤፕሪል 2 ጀምሮ እንግዲህ ይህ የትልቁ ጎግል ካምፓኒ ምርት የሆነው የማህበራዊ ትስስር መድረክ ጎግል ፕላስ ሙሉ በሙሉ መዘጋቱን ሰምተናል ማለት ነው። እንግዲህ ጎግል ከዚህ ቀደም በ2011 ዓ.ም ነበር ይህንን ጎግል ፕላስ ለተጠቃሚዎች ይፋ ያደረገው። ማህበራዊ ትስስር ፕላትፎርም እንደነ ፌስቡክ፣ እንደነ ትዊተር፣ እንደነ ኢንስታግራም ታዋቂ ይሆንልኛል ብሎ ጎግል ቢያስብም እንግዲህ ሳይሳካለት ቀርቷል። በነገራችን ላይ ወደ ኢትዮ ቤተሰቦች ጎግል የመጀመሪያው አይደለም በማህበራዊ ትስስር ዓለም የከሸፈን ሙከራ ሲያደርግ ይህ የመጀመሪያው አይደለም። ከዚህ በፊት ጎግል በዝ የሚባል
ኦርኩት የሚባልና ዶግል ቦል የተሰኙ ወደ 3 የሚጠጉ ከጉግል ፕላስ ጋር እንግዲህ አሁን አራተኛ የማህበራዊ ትስስር የከሸፉ ፕላትፎርሞችን ሰርቶ ለገበያ ወደ ህዝቡ ወደ አብዛኛው ህዝብ ተደራሽ ለማድረግ ቢሞክርም ያው ስኬታማ ሊሆን አልቻለም ማለት ነው። እንግዲህ ጉግል ፕላስ ወደ 8 ዓመት የዘለቀ ያልተሳካ ጉዞዎችን ቢያደርግም ፎቶዎችን በመለጠፍ እንዲሁም በማጋራት ከዛም በተረፈ እንደገና ስታተስ አፕዴት በማድረግ እንደሌሎቹ ታዋቂ የሆኑት እነ ፌስቡክ እና ትዊተር አይነት ዋና የሆኑት የማህበራዊ ትስስር ፕላትፎርሞች የሚያገለግሉበትን አይነት አፕሮች ይዞ ለመቅረብ ቢሞክርም ብዙዎች እንግዲህ ተቀባይነት ሳያገኝ ወይም ተጠቃሚዎች በብዛት ኢንተረስትድ ሆነው በፍላጎት ሳይጠቀሙት ስለቀሩ እንግዲህ ሊዘጋው ችሏል ማለት ነው። እንግዲህ የቅርብ ወዳጆችን በሰርክል በተሰኘ በማካተቻ ወይ ቅርብ ወዳጆችን በሰርክል ውስጥ በማካተት የሃንጋውት ቪዲዮ አገልግሎትን የሚሰጥበት ይህ እንግዲህ ከጉግል ፕላስ በጣም የሚጠቀስለት ወይም ሰዎች እንደው ቢመርጡትና ሊጠቀሙበት ይችሉ የነበረው አብዛኞቹም ሰዎች ሊጠቀሙበት የቻሉት አፕሊኬሽን ይሄን ነበር ማለት ነው። ሰርክል የተሰኘው ቅርብ ሰዎችን በማቀፍ የቪዲዮ ሃንጋውት ቪዲዮ ኮል የምናደርግበት ፊውቸርን ነበር ተመራጭ የነበረው ፊውቸሩ ማለት ነው። ከዛም በተረፈ እንግዲህ 500 ሚሊዮን ያህል አጠቃላይ የተመዘገቡ ከ2011 ጀምሮ 500 ሚሊዮን ያህል አጠቃላይ የተመዘገቡ ደንበኞች ቢኖሩትም ብዙ ተጠቃሚዎች ግን አልነበሩትም። ምክንያቱም 500 ሚሊዮኑ የተመዘገቡ ናቸው እንጂ ሪል ታይም ይጠቀሙታል ማለት አይደለም። ምክንያቱም ጉግል ከዚህ ቀደም ያስገድድ ነበር ጉግል ፕላስን እንድንጠቀም የሚያስገድዱ ፊቸሮች ነበሩት። ለምሳሌ ዩቲዩብ ላይ የምታስታውሱ ከሆነ ከዚህ ቀደም ዩቲዩብ ተጠቃሚዎች ከነበርን ዩቲዩብ ላይ ኮመንት ለማድረግ የጉግል ፕላስ አካውንት የሚጠየቅበት ዘመን ነበር ከቀደምቶቹ ጊዜያቶች ማለት ነው፣ ከ2 ከ3 ዓመት በፊት። እንግዲህ ለዛ ሲባል ያው ብዙ ደንበኞች በጉግል በማስገደዱ ምክንያት የተመዘገቡ ቢሆንም ግን ብዙ ሰዎች በፕላትፎርሙ ላይ ገብተው ጉግል ፕላስን የሚጠቀሙበት ብዙ ደንበኞች አልነበሩትም ማለት ነው። እንግዲህ እንዳይወደድ ካደረጉት ዋነኞቹ ባህሪያት መካከልም እንግዲህ ያልተለመደና የሚለዋወጥ ዩዘር ኢንተርፌስ መኖሩ በዋነኝነት እንግዲህ ተጠቃሚዎችን የሚያሰለች ነበር። ዩዘር ኢንተርፌሱ ቶሎ ስለሚቀያየርና ሰዎች ሊለምዱት ባለመቻላቸው በጣም አሰልቺ ነበር ማለት ነው። ለዛም እንግዲህ አንደኛው ሊጠላ የቻለበት ምክንያት እንደሆነ ተነግሮለታል ማለት ነው። በማስከተል ደግሞ የትክክለኛ ስም መመሪያ የሚባል ነበረው። ምክንያቱም ጉግል ፕላስ ትክክለኛ ስማችንን እንድንጠቀም ያስገድደን ነበር። ሙሉ ስማችንን ካልተጠቀምን ኢቭን ሌሎች ሰርቪሶችን እነ ጂሜልን አካቶ የጉግል ሰርቪሶችን የሚከለክልበት የሚዘጋበትም ነበር ማለት ነው። ይህ እንግዲህ ያው የተጠቃሚዎችን ተሞክሮ የሚያግድም አይነት ባህሪ እንደነበረው ከዚህ ቀደም ያየንበት ነበር ማለት ነው። የትክክለኛ ስም እገዳው በሰዎች ላይ ብቻ ሳይሆን በተለያዩ የቢዝነስ እና የንግድ ማስተዋወቅን ለሚፈልጉ በዚህ በጉግል ፕላስ ፕላትፎርም ተጠቅመው ንግዶቻቸውን ለሚያስተዋውቁ ሰዎች ኢቭን ትክክለኛ ስም እንዲጠቀሙ ማለት የሰው ስም እንዲጠቀሙ ያስገድድ ነበርና ብዙ ጊዜ ሲዘጋባቸውም ነበር። ነገር ግን ያው ክሪቲሲዝም ትችት ሲበዛበት ይህንን የንግድ ስምን ትክክለኛ ስም መጠቀም የሚለውን ያነሳበት ሁኔታ ቢኖርም እንግዲህ አንደኛው ለጉግል ፕላስ መጠላት ይሄኛው ሌላኛው ትልቁን ድርሻ ኮንትሪቢዩት እንዳደረገ የሚነገራል። ከዛ በተረፈ እንግዲህ ከ90% በላይ የሚሆኑት የጉግል ፕላስ ተጠቃሚዎች በጉግል ፕላስ ላይ የሚያጠፉት ከ5 ሰከንድ ያነሰ ጊዜ መሆኑ ሌላው ትልቅ ሄዴክ ነበር ማለት ነው ለጉግል። ምክንያቱም ከ5 ሰከንድ ያነሰ 90% በላይ ከ500 ሚሊዮን ተጠቃሚዎች 90% በላዩ ከ5 ሰከንድ ያነሰ ነበር በጉግል ፕላስ የሚጠቀሙት። ይህ እንግዲህ በጣም ጥቂት ሰከንድ ማለት ነው። በጣም ሽርፍራፊ ሰከንዶች ነው ማለት ጉግል ፕላስን ሰዎች የሚጠቀሙት ተብሎ የታሰበው። ይህም እንግዲህ ትልቁ ክፍተት ነበር ማለት ነው። ከዛም በዘለለ እንግዲህ እጅግ በጣም በቅርብ አሳለፍነው የፈረንጆች ዓመት 2018 መጨረሻ አካባቢ ከፍተኛ የመረጃ ጥሰት በሃከሮች አጋጥሞት ነበር ጉግል ፕላስ 500,000 ቀደም ብሎ በመጀመሪያ ላይ 500,000 ተጠቃሚዎች ከዛም ከሁለት ወር በኋላ ደግሞ እንደገና በጣም ትልቅ የተባለ 52 ሚሊዮን ተጠቃሚዎቹን የመረጃ ጥሰት በሃከሮች በጠላፊዎች አጋጥሞት ነበር ማለት ነው። እንግዲህ ይህም ሁለቱን ትልልቅ የመረጃ ጥሰቶችን ተከትሎ እንግዲህ ጉግል ፕላስ ካለው የተጠቃሚዎች ፍላጎት አንፃር ቢዘጋው የተሻለ እንደሆነ በመረዳት እንግዲህ ጉግል ሴሚተሪ በተሰኘው ድረ-ገጹ ላይ እዚህ ስክሪኑ ላይ ለማሳየት ሞክራለሁኝ። እንደምትመለከቱት እዚህ ስክሪኑ ላይ እንደምትመለከቱት በጉግል ያልተሳካ ሙከራ የተደረገባቸው መተግበሪያዎችና መገልገያዎች እዚህ ጋር ነው ሲዘጉ የሚቀመጡትና እዚህ ላይ እንግዲህ ጉግል አካቶት ለአንዴና ለመጨረሻ ጊዜ ጉግል ፕላስ ከዚህ በኋላ አገልግሎት እንደማይሰጥ
አውጇል ማለት ነው በዚህ ሳምንት። በመረጃዎቹ እንደተማራችሁ እንደተዝናናችሁ ተስፋ አደርጋለሁ። ኢትዮቴክን ለመጀመሪያ ጊዜ የምትጎበኙ ከሆነ ሰብስክራይብ አድርጉን። የተለያዩ የቴክኖሎጂና ሳይንስ መረጃዎችን በአዝናኝ ሁኔታ ወደ እናንተ የምናደርስ ነው የሚሆነው። ስለዚህ ሰብስክራይብ የደውሏን ምልክት አብራችሁ በመጫን የምንሰራቸው ቪዲዮዎች ቶሎ ቶሎ እንዲደርሷችሁ ታረጉ ዘንድ እንጠይቃችኋለን።